አሞራው ሼህ ጸሐፊው ይሁን እንደሻው ነው። በረሃ ዞረው ገዳማትን አዳርሰው በመጨረሻም በዚህና ልጆች አስተምረሃውጣ እሱ ነው የተሰጠህን ኑሮ ተብዬ ማህተም ተሰጥቶኝ መጣ። ይኸው የታዘዝኩትንም እየፈጸምኩ ነው የሚሉት አባ ልጆች በማስተማር የሚተዳደሩና በአንዲት ዛኔ ጋባ ውስጥ በቤት ቁጥር 00 የሚኖሩ መነኩሴ ናቸው። የቤቱ ቁጥር ስለሌላቸው 00 ብለውታል እሳቸው። ይህን ማህተም አባ ስላቸው የደም ማህተም ነው የክርስቶስ የግራ ጎኑ አሉ። እድሜያቸው ወደ 75 ይገመታል። መንግስተ ሰማያት እንደሚወርሱ ቅንጣት ታህል አይጠራጠሩም። እችን ታህል የፋሲካ ዕለት አገኘኋቸውና ምን ነው የከፋዎት ይመስላሉ አባ አልኳቸው። ማን ነው የሚከፋው? እኔ አሞራው ሼህ። አታየውም እንዴ? ዛሬ ፋሲካ በየሁሉ ቤት አስረሽ ምችው ነው። ሰርግና ምላሽ ቤቴን አታየውም? ኦና ሆኖ ኬህ የዶሮ ወጡ ወዲህ በኩል ጣለው። ምን ተሰምቷል? እኔ ቤት ሄድኳ ሰተት ብዬ። የት ላይ ቤት ነው? እሺ አልኳቸው። በምናብ ላይ ቤት አብሬያቸው እየሄድኩ እዛ ስደርስ ሱራፌል የእሳት ሰይፉን ሰባት ጊዜ የሚያበራው መዞ ወዴት ነው አለ እየቃጣብኝ። አንተ ለመሆኑ አብርሃምስ ነህ አዳምስ ነህ? አረ ለመሆኑ ማነስ ነህና ነው አንተ እነሱ ሳይገቡ የምትገባ አለ። ልገባ መስሎት? የለም ጌታ፣ እኔ ጌታዬ ጋ ነኝ አልኩት። ለምን? ላመለክት። ይዞኝ ገባ። እሱ ቁጭ ብሎ ነበር ከመንበሩ። እሱን ሳይ ሱራፌል ወደ እኔ አየት አድርጎ አታውቀውም እንዴ አለ። አራውቀዋለሁ። ጎንበሳትንም ታዲያ? እሺ ይኸው ከወገባቸው ጎብደድ ብሎ እጅ እየነሱ አጨንቆ አየኝና ከየት ነው የመጣኸው ሲል ከታች ቤት አልኩት። ለመሆኑ እዛ ተርቤ አብልተኸኛል ታርዤ አልብሰኸኛል አለ። አንተ ትቀልዳለህ፣ እኔ የምበላው ድርቆሽ አሮብኛል፣ አንተ ተርቤ አብልተኸኛል ወይ ትላለህ ስለው ተቆጣ። በል ወደዛ ማረፊያ ቤት አስገባው አለ ሱራፌልን። ወደ ጨለማ አይደለም ታዲያ አለ አዝኖልኛላ። እውነቱን በነገርኩ ልታሰር እኔን በራበኝ። በል እንሆ ብዬ በእጃቸው አስጨበጥኳቸው። ምንድን ነው? ሞኒ ነዋ። እንሆ በረከት። ለካስ አንተ ልኮልኝ ነው። በል እዛው ሂድ፣ ምን ትመላለሳለህ አለኝ። ይህን አዘጋጅቶልኝ ይኖሯል። አይ እንግዲህ ምን አለብኝ? አሁን ሄጄ ማራቶን ጠጅ ቤት ነው። አራቱም ተው ነው የማደርገው። ገና እኮ ስገባ ኖር አባ መጡ ነው ወደ ኋላ የምለው የለም አይደል? ሁሉን ይንሳ፣ ይደሰታል፣ ጨዋታዬን ይወዱታል። ያም ውሰድ ነው አስተማርኳቸው ነው። ከደከመኝም ጊዮርጊስን ጠርቼ በልባ ካፈላጣ አድርሰኝ እለዋለሁ። እዚሁ ያደርሰኛል። እንደፈረደበት ሙክት አይደለ አይሰባ። ኋላ ምን ሊሰራ ኖረዋል? ከተፍ ይልና ዝም ብለህ እየደባለክ ከዛም እየቃረምክ ትግትና መከራ ታሳያለህ። በል ትንስ ብሎ አፈናጡ ያደርሰኛል። እኛን ለማገልገል አይደል መቼስ። አንዳንዴ እዛ ቁጭ እንዳልኩ በዚያ ሲያልፍ አንጀቱ አይጨክን አይደል? ብቅ ብሎ ያኝና አይበቃህም እንዴ አትነሳም ይለኛል። አረ እሺ ብድግ ነው። እኔ አሞራው ሼህ እናንተ እያላችሁልኝ ምን እንዳልቸገር ብለ እልል በቅምጤ ነው አሉ እኚህ ማህተኛ አባ። አሁን ተክልዬ በመልካም ስነ ምግባር በበጎ ሀሳቢነት ይመሰላሉ። ቆሪጥ ደግሞ በመጥፎ ሀሳቢነት በክፋትና በተንኮል ይመሰላል። የኔታ ቆሪጥ ሲሉ መጥፎ ተግባር ሰይጣናዊ ድርጊትንና እኩይ የሚሉትን ሲያመለክቱ ነው። ታዲያ አባ ስለ አገራችን መንግስታትም አጫውተው ነበር። ጣሊያኖች መቼም እንደገቡ ቢሾፍቱን የገሰገሱት የዋዛ አስባተኞች አይደሉም። የሚያህላቸው የለም የሚደርስባቸው። ሄዱና ይህን ምድር አጋንንት እዚህ ታጅበህ ትዶልታለህ፣ በል ከዚህ ተነስተህ አሏቸው። 14 ነበሩ። ደግሞ የት ልትወስዱን ነው ሲሏቸው እዛው ሊቂ ደንበል ነዋ ብለው ከባህር ከተቷቸው። ቆሪጥ ብቻ እምቢ አላቸው። ለራሴ እጅ የለኝ እግር የለኝ ቤት ጠባቂ ነኝ አልሄድም አላቸው። ተስማምተ ትኖሩ እንደሁ ኑር፣ አለዛ የእነሱን ቀን ነው የምንሰጥ ብሎ ሲያስፈራሩት እነሱን ተቀበለ። ታዲያ ምን ይላቸዋል? መከራ ነው። ፈሳችሁ እንዳላስጨርሳችሁ ቢላቸው ደግሞ ለዚህ ፈሽፋሽ ህዝብ ነው ተስማምተህ ኑር የምትለው አሉት። እርሱም 5 ዓመት ይበቃችኋል አላቸው። ጄኔራሉ እሽ ወድ አንተ ነህ ያልከው፣ ዋ ነግረናሃል፣ አላርፍ ካልክ እዛው ጢዋ ባህር ከተን እንትንህ እንዳትበላ ሲሉት ጊዜ የለም ኮስቶ ቦኖ ተውት፣ እውነቱን ነው አለ።
ያው አምስት አመት ሙሉ ፈሳችን አሰጭን። ከዛ ይሄ አርበኛ ከየጫካው ከየበረሃው ብቅ አለና መጣሁልህ እስቴት አባክ ትገባ እንሆ በረከት ያለ ይሄን ሰላቶ መድረሻ ሰጣው። ጃንዌ ሲገቡም እንኳን ገባ ብሎ ቆሊጥ በደህና ተቀበላቸው። ያ ከዛማ ምን አለ ወዳጅ ሆኖ ከዛ ያው ገቡሉለት ጀመር። ጎራዴም እስከ ፍጻሜው ምንም የለብ ግዛ ንዳ አላቸው። ያው ዝም ብሎ እየገበሩ መንዳት ሆነ። ኋላ ጎራድ ማጉረምረም አመጣ። እንግዲህ የኔና ያንተ ወዳጅነት ምን ድረስ ነው አሉት። ሄዱና ጃንዌ እንግዲህ ወዳጅነታችንን ካልክ የድሃ ደም ጎፍንኖኛልና የዘመዶችን አግባለኝ አላቸው። የባሉስ ደምኑ አንሶ ደግሞ ወደ ዘመዶች ይዞርክ ለዚህም ደርሰዋል አሉት። ወይ ጉድ የድሃ ደም ሲጎፈንነኝስ እኔ ንክችም አላደርግ። አይ የዘመዶችንስ ምን በወጣ ሲሉት፣ አይ ወዳጅ እንግዲህ ነገርኩ ትሰማ እንደው ስማ፣ የድሃ ደም ጎፍንኖኛል አልኩ። አረ ተው እንደ በፊቱ ይሻለናል ቢሉት ዝም አለ። ጎራዳው ሆድና ጀርባ ሆኖ፣ እሺ ማብቃዬን ንገረኝ መጨረሻዬን። ምን መጨረሻ አለ? እምቢ ካልክ ታገኛታለህ። የቀበርካትን ሳትበላ እየተንኳኳ ትወርዳታለህ አላቸው። ወረዱ። አይሆን ወረዱ። የት ይግቡ የት መች ተገኝቶ። እኔንም አይወደኝም አሉ አባ። ማን ነው የማይወዱ? ቆሪጥ ነዋ ጎራድ። አጅሬ ጎራዳ እንዴት ተደርጉ? አንተ አትገብር ምን ልታደርግ ነው የምትመጣው ይለኛል። ደግሞ ከኔ የሚያምረሃል። መንበሩን ያዝ ቢሉኝ እምቢ አልኩት። ይሄንን ጠርጃ አይደል እለዋለሁ። አንወደድም ጭራሽ። እኔ እናሱ እንተያየለ ስራውን ገልጥበታለሁ። እነ መንግስቱ እያሉለት እሱ ምን ቸገረው? ሸሪኮቹ አንጋች አልነበር የጃን ሆይ ከዛች አይለይም። ልጥፍ ብሎ ኮረጀ ኮረጀ ኮረጀና እንሆ በረከት ብሎ ፈነገላቸውና ሄዶ ፊት አለ። ከሞቱ በኋላም ነገር እንዳያመጣም ብሎ ወደ ቆሪጥ ዘንድ ሄድና መጣሁልህ ይለዋል። በላ ግብሩን አንጣ፣ ምን እንደማያውቅ ትሆናለህ። ጋሻ ጃግሬም አልነበርክ ቢለው፣ እንዴታ ያልከኝን ሁሉ ፈጽማለሁ በማለቱ ቆሪጥ ምልል በቅምጥ ያለ በልቶሎ። እሺ እኮ አልኩህ፣ እሺ እኮ አልኩህ፣ የሚያደርጉትን ሁሉ አደርግልሃለሁ። ምን ትፈልጋለህ? የልልልል አንተ ጥፍ ነው የምትገብር። ይህ ላይ እንስማማ። ተስማሙ ሁለቱ። በሌ ወጣት ደም አግባልኝ አለው። ያ ወጣቱን እያነቀ በየባቡር መንገዱ አርዶ ፈጀው። አባ ነው እያለ እኔንም አባ የአባ ለብሎ ለጎራ ሊገብር የነበር መንግስቱ፣ አረ እኔ አባ አይደለሁም አባ ኪዳነ ማርያም ነኝ ብሎ መስታወቂያዬን አውጥቼ እንሆ በረከት ስላቸው ተውልን አለፉ ዳኑ። አይ መንግስቱ እኔማ ያ ገብርኤል በዛ በሰይፎ አንገቱን ብሎ ይደፋልኛል እያልኩ ጸሎቴን ቢዝ ቤት ተብሎ እንዲያው ዝም። ቁጣው እኮ እንዲህ አልነበረም። ማን ነው ፊቱ ይቆም የነበር? መቆጣት ነው ደርሶ። በግራ እጁ ጎራዴውን አፈፍ መሰስ ነው። ሚካኤል ነው የዋ ሚካኤል። የሚካኤል ለት ነው አሉ አንዱ ገበሬ። ገና እኮ ወፍ ሳይንጫጫ ነው ይህም መሬት ይዞ አሳር አባቱን ያበለዋል። ሚካኤል ታዲያ በዛ ሰልፍ እንደኔ ክንፉን ሸሽጎና ስጋ ለባሽ መስሎ ያየዋል። አንተ ሰው አየው። እዛ ደንግጦ እንደቆመ ገበሬው ቀኑን ረስተህ ነው ወይስ ምንድን ነው? አይ እኔ መቼስ እየራበኝ እያለ ሲው ተፈተፍ በልግድ የለም አንተ አስኮናኝ እኔ እንዳየሁ ብቻ ገብርኤል እንዳያየህ አለውና እልፍ እንዳለ ከየት መጣ ሳይባል ገብርኤል ዱብ አለና ሰይፉን አልመዘዝም በመብረቁ መጣ። የሰውየው መጨረሻስ እንዴት ሆነ? የመንግስቱስ እየጠየቅኳቸው አባል ያው ቀንቶ ታመለጠ። ምን ትጠይቀኛለህ? የአዋጁን በጆሮ አሁን እያረሰ ይበላል። እሱ ዘመድ አይል ምን አይል ብዙ ገብሯል። ብዙ ቤተ ክርስቲያን አያውቅ ምን አያውቅ። ማታ ማታ አየር ላንስ እያለ መገስገስ ነው አዳሩን። መች ይለይና ከቢሾፍቱ ምን እንዳይነካው ነው? የሕፃናት ሁሉ አስገብቷል። ቆሪጥን እንደው በደንብ አጥቅቦታል። መቼስ በል ሁለት ዓመት ቀሪ ነበረ ይቅርብህ፣ መሥዋዕት ነው የሚያደርጉ ጫጫንና ሹልክ በል ሲለው፣ እኔ እዚህ ነው የምሞተው እዋጋለሁ አለ። የምን እሞታለሁ ነው ሹልክ አትልም? ሰው ልታስፈጅ ነው? ባለቶሮች መጥተዋል። ልቀቅና ወደምትሄድበት ሂድ፣ ያጠራቀምከውን ዝም ብለህ አትበላም ቢለው፣ ኧረ እውነት ነው ብሎ ጫጫንና ሹልክ ነው አጅሬ። በዘንግ መጧ አዲሶቹ። እንዴት ዋላችሁ ብለው ዘው። ድምፅ የለ ምን የለ። ኧረ እነዚህንም ባላስለመደብን አጅሬ ጎራድ። አባ የሌሊት ሕይወታቸውንም እንዲህ ሲሉ አጫውተውኛል። በውድቅት ሌሊት እኮ ነው ይመጣና፣ ኳኳ ማን መቼ አጣኸውና ነው? ይልቅስ ተነስና እንሂድ፣ ላይ ቤት ተጠርተሃል። እዚህ ነው የታዘዝከው? አዎ። እኔ እንደው አንተ ጠርተኛ አልሄድ፣ ራሴ አውቄ እመጣለሁ። ጸሎቱን ከገፋ ትደፍናታለህ ብሎኛል። መቶዋን ሳልደፍን አልመጣት። በራፍ ላይ እንደ ጅብራ ተገትሮ ኳኳ። ወየው ጉድ፣ መቶ ዓመት ሲሞላኝ ነው እያልኩ እናንተን የፈለጋችሁ ጊዜ ብቻ ማን አለና
ሂዳትቁም ይልቃጣራ አይመጉቱኛ አባ ተጠፍዋል ይለኛል እንደ ጅብራ ተከጥሮ እባክህ ዳጄ ካንተ ኩሉ አውቀዋለሁ መዝገቡን ቀና ብለhttai 00 ነው የሚል ቀበሌ ያልተመዘገበ ከናንተ ሊኖር ነው ለሊት ለሊት ምሽክል ፍዮስተኝ መሰለ ስሟገት ነው ማድረው ይልቅ ሌሎቹ እንዳያመልጡ የታዘዝክበት አትከድም ይያልኩ እንደመረሁት ነው እስከመቼ ይመረሁት ተዘልቀዋለሁ በዘመነ ማቴዎስ ያዘ ያን ግሬን ተሰብረን ተኛሁ ተዚል የለም የፋሲካለት ለካሳችሁ ጦር ነው አጅሪ ሆፍ ሆፍ ያለ ክንፉን አንከርፍፎ ሲንጋፈፍ መጣታ ያበቃል ይመስሉት ቆፈፍ ቆፈፍ ያለ መጥቶ ሰተት ብሎ ገባና ክንፉን አጥላብኝ ላይ ላይ ልከመርብኝ እኔ ማደፈጥኩ እኔ አመራውሽ ጉሮሮን እንንቅ ልቀቅ አለቅም ትንቅንቅ መቼ ዋዛ ነውና ታገለኝ ታገለኝ እኔ አመራውሽ ከዋው መዋው ሰዋው ደገምኩበት ለቀቀኝ ሀፍ ሀፍ ብሎ አለከለከና ጥሎኝ ሄድ ኡፍ ሄዶ የጎረቤት በር ያንኳኳል ትንሽ አሻሽቶ ነበር ጸሎት እንደጋገምኩና ጋደም እንዳልኩ የጎረቤት ለቅሶ አነካ ለቅሶ ምን ከሰከሰ ብቅስ አንኳኳ የነበረበት ቤት ውስጥ ነው ለካስ አንጠልጥሎ ይዞት ሄዶ ኖሮ ድረት ነው ያለቅሳሉ የምንኮሱት ቤት ንብረት ወንጥለው ነው የምን ቤት ንብረት እኔ ወጣሁት በልጅነቴ ገዳም የገባሁ በልጅነቴ አንተ ልትፈታተኔ ነው እኔ ከሴት ብዬ ደርሼም አላውቅም ከወጣሁበት ደግም ያልገባሁበትም ለአንተ አባት ያልዞርኩበት ገዳም የለም እኔ አሞሽ በቀኝ እጄ ዶማ በግራ እጄ መቁጠሪያ ነው የነበረ አትክልቴ እንደው እንደው አይደለም መቼስ ወዲህ ቡናው በዛ ጫቱ ጫት ያው ምን ከንፈር መሰለ ነው ምን መሆን ይሄ ነው መብቂያችን በምን ሆነና ነው በሱም አይደል ከላይ መገናኛችን ታዲያ ምን ያደርጋል ምድረ መንኩሴ እየተንጋፈፈ ይሄ መንኩሴ ጫት ይቀማል ይያለ መንሾካሾከነ ሄደውም ከሰሱ ለደብሮ አለቃ ሲገሰገስ ወደኔ መጣና ምን ነው አባ ይሄን የሰይጣን ስራ አለ እየተቆጣ እኔ ቆጤ ላይ ተመቻችቼ ቁጭ ብዬልሃለሁ ለሱባኤ እስክንድር ከላይ ዞት የመጣ አጸመሰውርም አይደል ምን ነው የሰይጣን ስራ ቡናውስ ምንድነው ሁሉስ ቁጠል አይደል ያ ሁሉ ደጋግሰውስ የበቃው ቁጠል በልቶ ጤዛልሶ አይደል ይሄ እኮ የእስክንድር ስጦታ ነው እስክንድር ፈረሷን በንስር ቢያስጠቃት ክንፍ ያለው ፈረስ ተወለደ የተንጣለለ ትልቅ የግንብ ግቢ አሳጥሮ ይሄንን ባለ ክንፍ ፈረስ ይለቀዋል እስክንድር ፈረሱ ተመቸው አነጠነጠ ዳንጉላ ሲሆን ጊዜ ስቲል ሞክሮልና ጉብ አለበት ፈረሱ ምን መጣብኝልና ያባቴን ይዞ ሁፍ ወደ ሰማይ ይዞትም ከገነት ጥልቅ እስክንድር ምን አገር ገባ ብሎ ዱብልና ከገነት ዛፍ ላይ ያስረዋል ማንሃንተ እና አብርሃም እና አዳም ደጋጎቹ ሳይገቡ አንተ በጥበብ ልትገባ ብሎ የሳት ሰይፉን ሲበዛው እስክንድር ደምብሮ ፈረሱ ላይ ዘሎ ወጣበት ፈረሱ ደግሞ ምን መጣብኝ ብሎ የታሰረበትን የገነት ዛፍ ምን ግል አድርጎ ቁልቁል እንሆ ዱብዚ ከዛ ለኛ ተረፈ ይኸው በአንድ በኩል ቡናው በሌላ በኩል የትንባሆን ቁጥል ይሄ ሰይጣን ኮትኩቶ ያበቀለው በተጨማሪም ይኸውኛ የምንበቃበት ጸመሰውር ታዲያ ሌላ በምን ልንበቃ ኖሯል እሱ በባለክም ፈረሱ በረረ እኛስ በምን እንብረር አመጣልና ሳተናው እስክንድር ማቆጥቆጫችንን የጸመሰውሩን ተክል ከእንግዲህ ምን አለብን ክንፋችንን አብቅል እንደልባችን መብረር ነው የደብሩ አለቃ ታዲያ ምን አሉት ምን ይለኛል ይልቅና ቁጭ ብለና ቆጥቁጥ አልኩት ረረረረ ጉድ ሳይሰማ ይታደርም አለና ሆፍ አለ ሄድ ምን ቸገረኝ እኔ እንደው ክንፌን አቆጠቁጣለሁ አልኳ ታዲያ ቤት በኩል ምድረ መንኩሴ ካባውን ለብሶ እየተግበሰበሰ ለፍቼ ያበቀልኩትን ቡናን እንደ አባቱ ማሳ መሸንጠጥ ምን ይልጣላ የመጣሁት ከፈጣሪ ልታረቅ ደግሞ ለሰይጣን ቀዳላ ልክፈት አይ ምን ነውቴ ያውላችሁ ይሄ ሁሉንም ተውኩላችሁ ለመንገዴ ቀጠፍ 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 አደረኩና ያጋዝ እንደበሉ እንደለበስኩ ከተፍ አዲስ አበባ ይኸው እዚህ የልጆች ፈስ እየጣጠንኳለሁ ፊደል አስቆጥር ብዬ እዚህ አዲስ አበባ ከመጣሁ ነው አቆጠቁጥ የነበረውን ክንፌን የተነጨሁት እዛ ሳለሁ እኔ አሞራው ሺ ከዋው ዋው ሰዋው ብዬ እርግፍ አደርግና ሽቅፍ ነበር አሉ እንደ መብረር እየቃጣቸው በንስርና ፈረስ ልጅ ክንፍ ሳይሆን በገዛ ክንፋቸው በረው ሽቅብ ገብተው ገነት ሌላስ ቅጠላት ሳያመጡልን ይቀራሉ መቶ አመቷን እስኪደፍኑ ገና 25 አመት አለን ማን ያውቃል የአባ ኪዳነ ማርያም መጨረሻ እንዲያውስ መጨረሻ ይኖራቸዋል ብላችሁ ነው።